ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ሻይ ጠቀሜታ ነግራችኋለሁ። በተለይ እንደሚታወቀው በዓለማችን ላይ በሀገራችንም እጅግ በጣም በርካታው ማህበረሰብ ሻይን ይጠቀማል። ሻይ ግን ለየትኛው የሰውነት ክፍላችን ምን ያህል ጥቅም አለው? ጉዳት አለው ወይ? ምን ያህል ሻይ መጠቀም አለብን? የሚሉትን በአጠቃላይ ከዚህ ከሻይ ጋር ተያይዞ ያሉ መሰረታዊ ግንዛቤዎችን አያውቅም። አብዛኛውን ሰው ሻይ መጠጣቱን ብቻ ነው የሚያየው። ስለዚህ ስለ ሻይ ማወቅ ያለባቸውን በተለይ ዋና ዋና ነገሮችን እነግራችኋለሁ። ሻይ ምን ጥቅም አለው? ለየትኛው የሰውነት ክፍል ጥቅም ይሰጣል? በቀን ውስጥ ምን ያህል ሻይ መጠጣት አለብን? ጥንቃቄ ማድረግ ያለብንስ ነገሮች ምንድን ናቸው? የሚሉትን ዛሬ እናያለን ማለት ነው። አብራችሁ ይህን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ የሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም ላይክና ሼር እያደረጋችሁ በርካቶች ጋር እንዲደርስና ደግሞ እንዲማሩ እንድታደርጉ በክብር እየጠየቁ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው የሻይ ጠቀሜታ ምንድን ነው? በሰውነታችን ውስጥ ያለ መጥፎ ኮሌስትሮል መጠንን ለመቀነስ ለማስወገድ ይረዳል። በተለይ በተለይ ወደ 10% አንድ ሰው ለምሳሌ በቀን 2 ብርጭቆ ሻይ ቢጠጣ ወደ 10% የዚህ የኮሌስትሮል ባድ ኮሌስትሮል ወይንም መጥፎ ኮሌስትሮል የምንለውን ከሰውነቱ ላይ እንዲቀንስ ያደርጋል። እንግዲህ ይሄ መጥፎ ኮሌስትሮል በተለይ በተለይ የደም ቧንቧችን ላይ የሚለጠፉ የኮሌስትሮል አይነቶች የደም ቧንቧችን እንዲጠብ በማድረግ ለተለያዩ ህመሞች ያጋልጣል። ለልብ፣ ለደም ግፊት፣ ለስኳር፣ ለስትሮክ፣ ለተለያዩ ህመሞች የማጋለጥ እድላቸው ሰፊ ነው። ስለዚህ እነዚህ ባድ ኮሌስትሮል ወይም መጥፎ ኮሌስትሮል የምንለው ከሰውነታችን ላይ እንዲወገድ ትልቁን ሚና ሻይ ይጫወታል ማለት ነው። ይሄን ጥቅም ይሰጠናል። ሌላው ከልብ ጤና ጋርም ተያይዞ ሻይ እጅግ በጣም በርካታ ጥቅም አለው። በተለይ በሻይ ውስጥ የምናገኛቸው አንቲኦክሲደንቶች ለልባችን ጤና ለጤናማ የደም ዝውውር ትልቅ አስተዋጽኦ ያደርጋል። እንደውም ወደ 10% የልብ ህመምን የመከላከል እድል እንዳለውም ይነገራል። ሻይን ብትጠጡ በቀን ውስጥ 1-2 ብርጭቆ ሻይ ብትጠጡ ጤናማ የደም ዝውውር እንዲኖር ያደርጋል። የደም ቧንቧ አካባቢ ይሄ የልብ መስሎች በጣም ጤናማ እንዲሆኑ የማድረግ ስራን ይሰራል። ለልብ በጣም መልካም ነው። ከዛ ውጪ ለደም ግፊትም እንደዚሁ ይረዳናል። በነገራችን ላይ ሲጀመር ለደም ግፊት እንዳትጋለጡ የማድረግ እድልን ወደ 15% ይቀንሳል። ምክንያቱም በሁለት ምክንያቶች አሁን ከላይ የነገርኳችሁ፣ አንደኛ ኮሌስትሮል ሰውነት ላይ እንዲቀንስ ያደርጋል። ኮሌስትሮል ሲቀንስ የደም ቧንቧችሁ ሰፋ ስለሚል ጤናማ የደም ዝውውር ይኖራል። ይሄ ደግሞ የደም ግፊትን ለመቆጣጠር ለመቀነስ እና ሰውነታችሁ ላይ ጤናማ የደም ግፊት እንዲኖር ያደርጋል። ተያይዞ የልብንም ጤና ይጠብቃል ብያችኋለሁ። የልብ ጤናም ሲጠበቅ በተዘዋ ተዘዋዋሪ ጤናማ ግፊት እንዲኖር ያደርጋል ማለት ነው። ይህንን ጠቀሜታ ሻይ ይሰጠናል። ሌላው ለካንሰር የመጋለጥ እድልንም እንደዚሁ ይቀንሳል። በተለይ ደግሞ የካንሰር ህዋሳቶች ሰውነታችን ላይ እንዳይመረቱ እንዳይነቃቁ የማድረግ ስራን በከፍተኛ ሁኔታ ይሰራል። በዚህ በሻይ ቅጠል ውስጥ የምናገኛቸው የአንቲኦክሲደንት አይነቶች ይሄ ከካንሰር ሴሎች ጋር ተያይዞ ትልቅ ጠቀሜታ አላቸው። ለተለያዩ የካንሰር ህመሞች እንዳንጋለጥ የመከላከል ስራን ሻይ ይሰራልናል ማለት ነው። ሌላው ከዚህ ከሆድ ዕቃ ጤና ጋርም ተያይዞ እንደዚሁ ሻይ ትልቅ ጥቅም አለው። በተለይ በተለይ ለአንጀታችን ጤና አሁን ይሄ የምግብ መፈጨት ስርዓታችን የተስተካከለ እንዲሆን ያደርጋል። በተለይ ምግብ ከተመገባችሁ በኋላ ይሄ ሆድ መንፋት፣ ሆድ ቁርጠት፣ አየር፣ ጋዝ እንዲህ አይነት ነገሮች የሚያስቸግራችሁ በቀን ውስጥ 1-2 ብርጭቆ ሻይ ብትጠጡ ይሄ ከአንጀት ጤና ጋር ተያይዞ ጤናማ ባክቴሪያ አንጀት ውስጥ እንዲመረት በጤናማ መንገድ እንዲኖር በማድረግ እነዚህ ጤናማ ባክቴሪያዎች ይሄ ሆድ ቁርጠት፣ መንፋት ተያይዘው የሚመጡ የአንጀት ህመሞችን የመከላከል ስራን ይሰራሉ። ስለዚህ ከዚህ ከሆድ ዕቃ ጤና ጋር ከአንጀት ጤና ጋር ተያይዞ ከምግብ መፈጨት ስርዓትም ጋር ተያይዞ ሻይ ትልቅ ጠቀሜታ እንዳለው መታወቅ አለበት። ሌላው ከስኳር ህመም ጋር ተያይዞ በተለይ ለስኳር ህመም የመጋለጥ እድልን በከፍተኛ ሁኔታ ይቀንሳል። ሰውነታችን ላይ ጤናማ የኢንሱሊን ምርት እንዲኖር በማድረግ ኢንሱሊን በጤናማ መንገድ ስራውን እንዲሰራ በማድረግ ድንገተኛ የደም ውስጥ የስኳር
የስኳር ጭማሪን የመከላከል ስራን ይሰራል። ነገር ግን ሻይን በስኳር ባትወስዱ መልካም ነው፣ እሱን ማወቅ አለባችሁ። ሌላው በተለይ ከዚህ ከአፍ ውስጥ ጤና ጋር ተያይዞ በተለይ በተለይ መጥፎ የአፍ ጠረንን ለማስወገድ ይረዳል። ምክንያቱም በአፋችን ውስጥ ያሉ መጥፎ ጠረን እንዲፈጠር የሚያደርጉ ባክቴሪያዎችን ይሄ የድድ መቦርቦር፣ የድድ መላላጥ እንዲህ አይነት ከዚህ ከባክቴሪያ ከአፍ ውስጥ መጥፎ ባክቴሪያ ጋር ተያይዘው የሚነሱ ችግሮችን በከፍተኛ ሁኔታ ይቀርፍልናል። በተለይ መጥፎ የአፍ ጠረንን በከፍተኛ ሁኔታ ያስወግዳል። በአጠቃላይ ለጥርሳችን ከዚህ ከአፍ ውስጥ ጤና ጋር ተያይዞ ትልቅ አስተዋጽኦ ሻይ እንደሚሰጥ ማወቅ አለባችሁ። ሌላኛው ክብደት ለመቀነስ፣ ቦርጭ ለማጥፋት፣ ለእንደዚህ አይነት ነገሮች ሻይ የራሱ የሆነ ጥቅም አለው። ነገር ግን እዚህ ጋር ሻይ ብቻውን ክብደት ይቀንሳል፣ ቦርጭ ያጠፋል ማለት አይደለም። እነዚህ ነገሮች በተለይ ከውፍረት ጋር ከቦርጭ ጋር ተያይዞ ማወቅ ያለባቸው፣ አንደኛ የአካል ብቃት እንቅስቃሴ ስፖርት መስራት አስፈላጊ ነው። አመጋገብን ማስተካከል ያስፈልጋል። አሁን ምንም የአካል ብቃት እንቅስቃሴ ሳታደርጉ አመጋገብን ሳታስተካክሉ ይሄ ቅባት የበዛባቸው ነገሮች የተጠባበሱ ነገሮችን እየተመገባችሁ ሻይ ብቻ ብትጠጡ ክብደት ይቀንሳል ቦርጭ ያጠፋል ማለት አይደለም። ነገር ግን ስፖርት እየሰራችሁ አመጋገባችሁን ጤናማ እያደረጋችሁ አትክልቶችን ፍራፍሬዎችን እየተመገባችሁ ጎን ለጎን ደግሞ ሻይን ደግሞ እንደ አንድ ተጨማሪ ነገር ብትጠቀሙ ከነዛ ነገሮች ጋር በመተባበር በአጭር ጊዜ ቦርጭን ለማጥፋት ክብደትን ለመቀነስ ይረዳል ማለት ነው። ሌላው በነገራችን ላይ ስትሮክንም እንደዚሁ ለመከላከል ይረዳል። በነገራችን ላይ ስለ ስትሮክ ስናወራ 80% ስትሮክን መከላከል ይቻላል። ይሄም አመጋገብና ይሄ የአካል ብቃት እንቅስቃሴዎች ማድረግ አመጋገብ፣ አኗኗር ዘይቤያችንን በማስተካከል 80% የዚህ ከስትሮክ ጋር ያለውን ተጋላጭነት መቀነስ እንችላለን። የአካል ብቃት እንቅስቃሴ ቢያንስ በቀን ውስጥ 40 ደቂቃ ወክ ማድረግ ሊሆን ይችላል። ዋና መዋኘት፣ ሳይክል፣ የተለያዩ እንደ ሆቢያችሁ የፈልጋችሁትን የአካል ብቃት እንቅስቃሴ ማድረግ፣ አመጋገብን ማስተካከል። ይሄ ፕሮዳክቶች በተለይ በተለይ ይሄ በፋብሪካ ተቀነባብረው የሚወጡ ምርቶችን መቀነስ ያስፈልጋል። የተጠባበሱ ይሄ ቅባት፣ ጨው የበዛባቸው እንዲህ አይነት ምግቦችን መቀነስ፣ ጤናማ አትክልቶችን ፍራፍሬዎችን መመገብ፣ ከዛ በተጨማሪ ደግሞ ሻይን መጠጣት። በነገራችን ላይ ሻይ ብቻውን ወደ 30% ለስትሮክ ተጋላጭነታችሁ እንዲቀንስ የማድረግ አቅም አለው። ስለዚህ ይሄ አኗኗርን በማስተካከልና ሻይን እንደ ተጨማሪ ነገር በመጠቀም ስትሮክንም መከላከል ትችላላችሁ። በአጠቃላይ እነዚህ ከላይ ጀምሮ ያየናቸው ነገሮች ከሻይ የምታገኟቸው ጥቅሞች ናቸው። ታዲያ በቀን ውስጥ ቢያንስ እስከ 2 ብርጭቆ ሻይ መውሰድ በቂ ነው። 1 ብርጭቆ ወይንም 2 ብርጭቆ ሻይ መጠጣት በቂ ነው። ሻይም ደግሞ ሲበዛ የራሱ የሆኑ ሳይድ ኢፌክቶች አሉት በቀን ውስጥ። አሁን ይሄን ስነግራችሁ ሻይ ጥሩ ነው ብላችሁ 5-6 ብርጭቆ በቀን መጠጣት አይደለም። ሲበዛም ደግሞ የትኛውም ነገር ሲበዛ ችግር እንዳለ ሁሉ ይሄም ሲበዛ ሳይድ ኢፌክቶች ይኖሩታል። ስለዚህ በቀን እስከ 2 ብርጭቆ ሻይ በጤናማ መንገድ በመጠጣት እነዚህን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይህን ሀሳብ ላይክ እና ሼር በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ